ود የአሃዱ ቤተሰቦች ኢትዮጵያ በጋዜጠኝነት ሙያ ውስጥ ብዙ ውጣ ውረዶችን ያሳለፉ በርካታ ልጆች አሏት። ለምሳሌ በ1950ዎቹ ዓመተ ምህረታት ውስጥ በኢትዮጵያ ታዋቂ ጋዜጠኛ የነበረው አሳምነው ገብረወልድ ባልታወቁ ሰዎች ተገሎ ነው የተገኘው ጳጉሜ 1 ቀን 1965 ዓመተ ምህረት። የዚያን ጊዜ አሳምነው ገብረወልድ ገና የ39 ዓመት ለጋ ጋዜጠኛ ነበረ። ነገር ግን በዚያ አድሜው እጅግ ተጽዕኖ ፈጣሪ የነበረ የመገናኛ ብዙሃን ባለሙያም ነበር። 9 ልጆቹን ጥሎ ለሙያው የተሰዋ ጋዜጠኛ ሆኖም ይጠራል። ጋዜጠኝነት ለብዙ ችግሮች የሚያጋልጥ ሙያ ቢሆንም ሙያው ግን ሀገርን ህዝብን በእውነትና በኃላፊነት ማገልገያ ነው። ጋዜጠኝነት ሚዛናዊነት ነው። ሙያን መሰረት አድርጎ ብቻ የሚሰራ አገልጋይነትም ነው። በዚህ መንገድ ውስጥ ሲጓዙ የኖሩ ብዙ ችግርና መከራ የደረሰባቸው ቢኖርም ሙያው ግን ቀጥሏል። በዛሬው ኢትዮጵያዊ ስንክሳራችንም በዚህ ሙያ ውስጥ አበርክቷቸው ጎላ ካሉት መካከል አሳምነው ገብረወልድን አንስተን ጥቂት ጉዳዮችን እንወያያለን። ጥበቡ በለጠ ነኝ። በኢትዮጵያ የጋዜጠኝነት ታሪክ ውስጥ ስሙ ተጠቃሽ ነው፣ አሳምነው ገብረወልድ። አሳምነው ገብረወልድ ካባቱ ካቶ ገብረወልድ ናዴ እና ከናቱ ከወይዘሮ ጀማነሽ ደምሴ አርሲ ውስጥ በ1929 ዓመተ ምህረት ተወለደ። የአንደኛ ደረጃ ትምህርቱን በአርሲ ሁሩታና የሁለተኛ ደረጃ ትምህርቱን በአሰላ ተከታትሏል። ወደ ስነ ጽሑፍና ጋዜጠኝነት በነበረው ከፍተኛ ዝንባሌ ወደ ኢትዮጵያ ሬዲዮ የተቀላቀለው አሳምነው ገብረወልድ በሬዲዮ የጋዜጠኝነት ታሪክ ውስጥ ስሙ ሕያው ሆኖ የሚጠራ ነው። እስከ ለተሞቱ ድረስ በሐቅና ሙያው የሚጠይቀውን መስዋዕትነት ሁሉ እየወሰደ ሲሰራ የነበረ የሕዝብ አገልጋይ ነበር ይሉታል ጓደኞቹ እነማረጉ በዛብህ። አሳምነው ገብረወልድ ባለሙያ ይናገር የተሰኘ የሬዲዮ ፕሮግራም ነበረው። በዚህ ፕሮግራም የተለያዩ ሙያተኞችን እየጋበዘ ስለ ሀገሩ ስለ ህዝቡ ሁኔታ ኑሮ ይጠይቅ ይሞግትም ነበረ። ባለሙያዎቹ በሀገራቸው ጉዳይ ዝም እንዳይሉ በሙያቸው መስጠት ያለባቸውን ምክርና አገልግሎት እንዲናገሩ ያወጣጣቸው ይሞግታቸው ነበረ። ጋዜጠኛ አሳምነው ገብረወልድ ለዚህ ዝግጅቱ እንቢ አይመቸኝም የሚሉትን ባለሙያዎችም ስማቸውን እየጠቀሰ ለተጠቀሱት ጥያቄዎች እንቢተኝነታቸውን አሳይተዋል እያለ በአደባባይ ያጋለጣቸውም ነበረ። በዚህም ምክንያት የሚያኮርፉት የሚዝቱበት ቂም የያዙበትም ሰዎች እንደነበሩ ታሪኩ ያወሳል። አሳምነው ገብረወልድ ሌላው የሚያዘጋጀው የሬዲዮ ፕሮግራሙ መወያየት መልካም የተሰኘ ዝግጅትም ነበረው። በዚሁ መወያየት መልካም በተሰኘው የሬዲዮ ፕሮግራሙ ዛሬ የምርመራ ጋዜጠኝነት ወይም ኢንቨስቲጌቲቭ ጆርናሊዝም የሚባለውን ዘውግ የያዘ ነበረ። በሀገርና በህዝብ ላይ የሚሰሩ ሸፍጦችን፣ ሙስናዎችን፣ ያላግባብ ስልጣንን ተጠቅሞ በደል ማድረስን፣ የሰብአዊ መብት ጥሰትን፣ የአገልግሎት አሰጣጥ ችግርንና ሌሎችንም እየመረመረ ለውይይት ለጥያቄ እያቀረበ ይሞግት ነበረ። ጋዜጠኛው አሳምነው ገብረወልድ በዚህ ብቻም አላበቃም። በተለይ በ1965 ዓመተ ምህረት በሰሜን ኢትዮጵያ ወሎ ውስጥ የተከሰተውን ረሃብ፣ ጠኔ፣ ድርቅና እሱን ተከትሎ የመጣውን የዜጎችን ሞት በሬዲዮ በማቅረብ ቀዳማይ ሰው ነበረ። በወቅቱ ድርቁ ተሸሽጎ ስለነበር ያንን ጉዳይ እያብራራ ያቀርብ ነበረ። በዚህም ብዙ ባለስልጣናት አስከፍቶ እንደነበር ታሪኩ ያወሳል። አንዳንዶቹም ዛቻ ያቀርቡበት እንደነበር የህይወት ታሪኩ ያወሳል። አሳምነው ገብረወልድ ባለሙያው ይናገር እንዲሁም መወያየት መልካም በተሰኙት በእነዚህ የሬዲዮ ፕሮግራሞቹ የህዝብ አይን ጆሮ ልሳን ሆኖ ሙያውን የተገበረ ጋዜጠኛ እንደነበር የህይወት ውጣውረዱ ያስረዳል። የኢትዮጵያ ህዝብ የሀገሩን ሁኔታ እንዲያውቅ የወሎን ድርቅ
ከፊት ሆኖ ያጋለጠ የሬዲዮ ጋዜጠኛ መሆኑ ይነገርለታል። በዚህ ረገድም ያለም አቀፉ ሬዲዮና ቴሌቪዥን ቢቢሲ ጋዜጠኛ ዮናታን ድምብልቢ ወደ ኢትዮጵያ መጥቶ ወደ ድርቁ የተከሰተበት ቦታ ሄዶ ዶክመንተሪ ሪፖርት ሰራ። 1965 ዓ.ም ተመረተ። ጆናታን ድምብልቢ የሰራው ዶክመንተሪ ርዕሱ ዘአንኖን ፋሚን ይሰኛል። በአማርኛ ቋንቋ የማይታወቀው ጠኔ ልንለው እንችላለን። ይህ ዶክመንተሪ የ30 ደቂቃ ነበር። የቢቢሲ ቴሌቪዥን 1965 ዓ.ም ተመረተ። ሲተላለፍ በአለም ላይ ከፍተኛ መነጋገሪያ ሆነ። ረሃብ፣ ጠኔ፣ ድርቅ፣ መፈናቀል፣ ሞት ከዚያ ቀደምም በቴሌቪዥን በዚያ መልኩ ታይቶ የማይታወቅ ይመስል ነበር። ዓለም መነጋገሪያ አደረገው። የቢቢሲው የጆናታን ድምብልቢ ዘአንኖን ፋሚን ዶክመንተሪ ዘገባ በሌላ በኩል ኢትዮጵያን ባሉታዊ መልኩ እንድትታወቅ ትልቅ አስተዋጽኦ አድርጓል ተብሎም ይታማል። በታላቅነቷ፣ በጥንታዊነቷ፣ በጥቁር ህዝብ ዘንድ እጅግ የምትከበሯን ኢትዮጵያን በሞት በጠኔ በረሃብ ሀበላ ውስጥ ያለች ሀገር አድርጎ ስሏታልም ይባላል። ለመላው ጥቁር ህዝብ አለኝታ የነበረችውን ኢትዮጵያን ተመጽዋች አገር አደረጋት። ኢትዮጵያን ዓለም እንዲረዳት እጁን እንዲዘረጋላት የተማጽኖ ጥሪ ያቀረበ ዶክመንተሪ በመሆኑ ተጽዕኖው ከባድ ነው የሚሉ ሰዎች አሁንም አሉ። ይህንን ድርቅና የቢቢሲን ዶክመንተሪ ፊልም መሰረት አድርጎ አመጾች መቀስቀስ ጀመሩ። ድርቁ ለምን ተደበቀ የሚሉ የተቃውሞ ድምጾች መጉላት ጀመሩ። ቢቢሲ ዘአንኖን ፋሚን ወይም የተደበቀው የተሸሸገው የማይታወቀው ጠኔ ያለው ዶክመንተሪ የኢትዮጵያን የተቃውሞ አብዮት ያቀጣጥለው ገባ። ኢትዮጵያ ቀደም ሲልም የለውጥ ጥያቄዎች በተማሪዎች ዘንድ ይስተጋባባት ነበር። የ1950ዎቹ የመሬት ላራሹ ጥያቄ አንጋቢዎች የሚያራምዱት ትግል፣ የ1965 ዓመተ ምህረቱ የወሎ ድርቅ ተቃውሟቸውን የበለጠ እንዲያጠናክሩት አገለገላቸው። በየቦታው የተቃውሞና የአመጽ እንቅስቃሴዎች ሲበዙ ንጉሱ አጼ ኃይለ ሥላሴ አንድ ኮሚሽን አቋቋሙ። ይህም መርማሪ ኮሚሽን የሚባል ነበር። መርማሪ ኮሚሽኑ እንዲመረምር የተሰጠው ኃላፊነት በወሎ ውስጥ የተከሰተው ድርቅ እንዴት ተደበቀ? ማን ደበቀው? ለምን ይፋ አልወጣም? የሚል ነበር። የዚህ የመርማሪ ኮሚሽን ዋና ሊቀመንበር ሆነው የተመረጡት ደግሞ ፕሮፌሰር መስፍን ወልደ ማርያም ነበሩ። መርማሪ ኮሚሽን ወደ ሥራ ሲገባ ሌላ አስደንጋጭ ክስተት ተፈጠረ። ይህም በኢትዮጵያ ሬዲዮ ውስጥ ባለሙያ ይናገር እንዲሁም መዋየት መልካም በተሰኙት ሞጋች ፕሮግራሞቹ ይታወቅ የነበረው ተወዳጁ የሬዲዮ ጋዜጠኛው አሳምነው ገብረወልድ ሞቶ መገኘቱ ተሰማ። የወሎን ድርቅ በተመለከተ ሞጋች የሬዲዮ ፕሮግራሞችን አዘውትሮ ይሰራ የነበረው ጋዜጠኛው በዘመኑ እጅግ ታዋቂና ተወዳጅ የነበረው አሳምነው ገብረወልድ ጳጉሜ 1 ቀን 1965 ዓ.ም ተመረተ እስከዛሬ ድረስ ማንነቱ ባልታወቀ ሰው መገደሉ ይነገራል። በጣም የሚገርመው ይኸው ትንታግ የነበረው ጋዜጠኛ አሳምነው ገብረወልድ ከቀናት በፊት ለአባቱ ለአቶ ገብረወልድ ናዴ እንዲህ ብሏቸው ነበር። ሁሉም ነገር ለህይወቴ አስጊ ነው። ከባድ ጊዜ ነው። ያኮረፉኝ፣ ቂም ያዙብኝ፣ የሚዝቱብኝ አሉ አላቸው። አባትየውም እንዲህ አሉት፣ ልጄ፣ ክብሬ፣ ማረጌ አሳምነው ሆይ እባክህን ይህንን ሥራ ተወት አድርገው። አይዞህ፣ ለመኖር እኔም አለው። ልጆችህን አሳድግ እባክህ፣ ይቅርብህ አሉት። ጋዜጠኛ አሳምነው ገብረወልድ ግን የሙያ ጥሪ ነበረበት። ከሙያው ከጋዜጠኝነቱ አልወጣም። እናም በሙያው መስዋዕትነትን የከፈለ የኢትዮጵያ ልጅ ሆኖ በታሪክ ውስጥ ስሙ ሁሌም ይጠራል። ፈጣሪም የዚህን ታላቅ ባለሙያ ነፍስ ይማርልን።